ማመንታቱን አቁም። አሁን ወስን። አንድ ውሳኔ ህይወትህን እስከመጨረሻው ሊቀይረው ይችላል። ከዚህ ቅጽበት ጀምሮ የምችለው ሁሉ አደርጋለሁ በልና ወስን። ቆራጥ ካልሆንክ ማንንም አይፈልግም። ለራስህ አቶ ለምትወዳቸው አቶ የሚያመነታ ሰው ሲባክን ይኖራል። ቆራጥ መሆን አለብህ። የምትፈልጋቸው ነገሮች በሙሉ ከፍርሃት ጀርባ ቁጭ ብለው ወደ ኋላ ተመልሰህ ምንም ነገር መቀየር አትችልም። ከአሁን ብትጀምር ግን ብዙ ነገር ማሳመር ትችላለህ። ከዚህ የተሻለ ሰው መሆን ይገባል። ወስን ወዳጄ።